አግማስ አበበ እባላለሁ። ከማክሰኝት ቀበሌ 01 ነው የምኖረው። አሁን ያለሁበት እዚህ ተከራይቼ ማርሶ መሬት የጭንጫዬ ቀበሌ ነው። ከተማ ወደ ገጠር እንዴት ወጣ ላልከኝ፣ ከተማ አሁን የሚሰራው ነገር የለም። ቢያንስ ከዚህ ላይ ያለውን ግብአቱን ተጠቅሜ ወደ ከተማ በጋ ላይ ደግሞ ወደ ሌላ ስራ አሰማራለሁ፣ ከተማ ላይ ማለት ነው። ይህን ከከወንኩ በኋላ ይሄ 5000 ብር ነው የተገዛች መሬቷ። ቢያንስ የአሁኑን 50 ኪሎ መዳበሪያ እና 50 ኪሎ ስንዴ አውጥቻለሁ በግብርና። እሱን ገዝቼ ነው የምጠቀመው። ይህን ተጠቅሜ ኋላ ላይ ያለውን ሽንኩርት ለሽንኩርት ነው እንትን የምለው። በአመት ሶስት ጊዜ ማለት ነው፣ 2 ጊዜ ውላልኝ። ከዛ በኋላ ያለው ሶስተኛው ላይ ገና ነው። ነጭ ሽንኩርት ከወጣ በኋላ ወደ ሶስተኛው ውል እንገባለን። ከመንግስት የምንጠብቀው አቅርቦት ቢያንስ አሁን መዳበሪያ ላይ መዳበሪያ የምርጥ ዘር እንደተገኘልን ሁሉ አሁን መዳበሪያ ላይ ሽንኩርት ላይ ስንጠቀም የዚህን አንድ ነው፣ አንድ ቁምጣ ነው የወሰድኩት፣ ዳቦ ማለት ነው። ሽንኩርት ላይ 5 ቁምጣ ያስፈልገኛል ለዚህ በቀላሉ። ግን ያንን በግማሽ እንኳን ግማሹ ግዥ ነው፣ ግማሹ መንግስት ያበድረን ተሻለ። ይህም የግብዓት ችግር ያው ከሞላ ጎደል ሙሉ ለሙሉ ተሟልቷል ማለት አይቻልም። ስንዴውን የቀድሜ ያወጣውኝ የኔ ጓደኞች ሊያወጡ ስንዴ አጥተዋል፣ አሁን የለም ጨርሰዋል ማለት ነው። እንደዚህ ደግሞ ዩሪያ መዳበሪያ የለም አሁን ቀደም ላይ እየወጡ ካልሆነ በስተቀር አሁን የለም። ሌሎች የሚመክራቸው ምንድን ነው? እኛ ገዝተን ነው የምንጠቀም አይደል? ይሄን ሌሎቹ አሁን ብዙዎቹ ያላቸው አለ፣ የራሳቸው እናት አባታቸው መሬት አለ። ዝም ብሎ አንድ ሰብል ብቻ ወይም ሽምብራ ወይም ማሽላ ተሸድዶ የሚወቆይ ሚዝንት የሚባል የሚዘራ ያንን ይኸው እንደኛ እኛ ገዝተንና አይደል በሂሳብ የምናወጣው የእናት አባታቸውን የቤተሰቦቻቸውን። እንደዚህ ደግሞ ብር ኑሯቸው የማያለሙ ካሉ ያንስ ቁጭ ብሎ እንኳን ከማየት የተሻለ ነገር ያገኛሉ። እንደዚህ እንደኛ ቢሰሩ በአመት 3 ጊዜ ቢያለሙ። ፈንቶም አቦ እባላለሁ። ምኖር ጭንጫዬ ቀበሌ ነው። መስመር መዝራት ያው ያነሳሳነ ያው ተብተነው ይሄ ትንሽ የተሻለ ብረሳችን ምንትን ስላገኘው ለዛ ነው መንግስት አንጣር ያገኘ ነው። አሁን ዘርኛ በግላቸው የነገሪን ይግዘን መንግስት አልሰጠን የሚወስደው ነገር ለነገሪን እየወጣ የሚሰጠው በግል 1000 ብር ነው። የቁምጡ አንገዝች ይችል ልመጣል 1000 ብር ነው የገዛሁት። ያው ማዳበሪያ እኔ ለራሴ አግኝቻለሁ፣ ነጭም ጥቁርም አግኝቻለሁ። ያው በአመት 2 ጊዜ ወይ ይህን ተስፋ አድርገው ቢጠቀሙ ያው የተሻለ ውጤት ለራሳቸው ሊያገኙ ይችላሉ። ዞሮ ዞሮ እንግዲህ አሁን ይህን በቀሎ ወጣል ነው፣ በቀሎን አጭደን ያው ሽንኩርት እናደርጋለን። ዞሮ እና በአመት 2 ጊዜ ተጠቀምነ ማለት ነው። እና ስለዚህ ያዋጣኛል ብለሽ አንቺ የምታስቢው ያለው ሁኔታ ከአየሩ ጋር የምታገኘውን ጥቅም አይተሽ ነው እንጂ እኛ ያዋጣናል ብለን ነው የምንለፋ። ግን ከዛ በተረፈ ደግሞ እንግዲህ የእግዚአብሔር ፍቃድ ነው።